ስለዚህ ጉዳይ አስባችሁ ታውቃላችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ በራሱ ላይ የነበረውን የመቃብር ጨርቅ ለምን አጣጥፎ አስቀመጠ? በእርግጥ ኢየሱስ ተመልሶ እንደሚመጣ ለምናምን ለኛ ኢየሱስ አንዳች ምስጢር እየነገረን እንደነበረ ልንገራችሁ። ኢየሱስ በመቃብር ሳለ ፊቱ ላይ የነበረው ጨርቅ ከሞት ከተነሳ በኋላ አቀማመጡ እንደ ሌሎቹ የመቃብር ልብስ ወይም እንደ መግነዙ እንዳልነበር ቅዱስ መጽሐፍ ይነግረናል። ዮሐንስ ወንጌል ምዕራፍ 20 ከቁጥር 6 እስከ 7 ላንብብላችሁ። ስምዖን ጴጥሮስም ተከትሎት መጣ፣ ወደ መቃብሩም ገባ፣ የተልባ እግሩን ልብስ ተቀምጦ አየ። ደግሞም በራሱ የነበረውን ጨርቅ ለብቻው በአንድ ስፍራ ተጠምጥሞ እንደነበር እንጂ ከተልባ እግሩ ልብስ ጋር ተቀምጦ እንዳልነበረ አየ። በዚያን ጊዜ አስቀድሞ ወደ መቃብር የመጣውም ሌላው ደቀ መዝሙር ደግሞ ገባ፣ አየም፣ አመነም። የሚገርማችሁ እንግሊዘኛውንም ግዕዙንም ብናይ ተመሳሳይ ትርጉም ነው ያለው። And the napkin that was about his head, not lying with the linen clothes, but wrapped together in a place by itself ይላል። ግዕዙ በበኩሉ ወሰበነኒ ዘዲበ ርእሱ እንተ ባቲቱ ጥብልለ ዋኮ ምስለ መዋጥህ ይለናል። ግዕዙ ጥብሉል የሚለው ትርጉሙ የተጠቀለለ ጥቅልል ሽፋን ማለት ነው። የመጽሐፍ ቅዱሱ ጥቅስ በኢየሱስ ራስ ላይ የነበረው ጨርቅ በጥሩ ሁኔታ እንደታጠፈ ለብቻው የመቃብር ድንጋዩ ላይ እንደተቀመጠ ይነግረናል። ታዲያ ምንድነው ምስጢሩ? ይህን የማወቃችን ጥቅሙ አስፈላጊነቱስ ምንድነው ልትሉኝ ትችላላችሁ። ኢየሱስ በምድር ላይ ሲመላለስበት በነበረበት በዚያን ጊዜ የነበረውን ወግና ባህል በመጠቀም በምሳሌ እንዴት እንደሚያስተምር መልእክቱን እንደሚያስተላልፍ አምላክነቱን እንዳረጋገጠ እንደገና ወደ ምድር ተመልሶ እንደሚመጣ አስቡና የሚገርም ነገር ልንገራችሁ። የታጠፈውን የማዕረብ ጨርቅ ትርጉም ለመረዳት የዕብራይስጥ የአይሁዶችን ወግ በጥቂቱ መረዳት ያስፈልጋል። የታጠፈው ማዕረብ ከጌታና ከአገልጋይ ጋር የተያያዘ ነው። አገልጋዩ የራት ጠረጴዛውን ለጌታው ሲያዘጋጅ ጌታው በሚፈልገው መንገድ መሆኑን ያረጋግጣል። ጠረጴዛው በትክክል ተዘጋጅቶ ጌታው በልቶ እስኪጨርስ ድረስ አገልጋዩ ከእይታ ውጭ ሆኖ ይጠብቃል። አገልጋዩ ጌታው ተመግቦ እስኪጨርስ ድረስ ጠረጴዛውን ለመንካት አይደፍርም። ጌታው በልቶ ከጨረሰ በኋላ ከጠረጴዛው ተነስቶ ጣቶቹንና አፉን እየጠራረገ አጽድቶ ናፕኪኑን ወይም መሐረቡን አውጥቶ ጠረጴዛው ላይ ወርወር አድርጎ ያስቀምጠዋል። ይህም ያለ ንግግር ጨርሻለሁ ማለት ነው። ከዚያም አገልጋዩ ጠረጴዛውን ማጽዳት እንዳለበት ያውቃል። ነገር ግን ጌታው ከጠረጴዛው ላይ ተነስቶ ናፕኪኑን ወይም መሐረቡን አጣጥፎ በሳህኑ አጠገብ ካስቀመጠው አገልጋዩ ጠረጴዛውን ለመንካት አይደፍርም። ምክንያቱም የታጠፈው ናፕኪን ወይም መሐረብ እመለሳለሁ የሚል ትርጉም ይይዛል። ኢየሱስም ሞትን ድል አድርጎ ሲነሳ በፊቱ ላይ የነበረውን መሐረብ አጣጥፎ ማስቀመጡ አልተጠናቀቀም እመለሳለሁ ማለቱ መሆኑን በየቀኑ እናስታውስ። ለታማኝ አገልጋዮቹ ክርስቲያኖች ኢየሱስ ተመልሶ ይመጣል።